አዋሽ ባንክ የታታሪዎቹን የሥራ ፈጠራ ውድድር ማጠቃለያ ፕሮግራም አካሂዷል። በውድድሩ ከ8000 በላይ ሥራ ፈጣሪዎች መመዝገባቸውንና ከነዚህም ከ1200 በላይ ተለይተው የተለያዩ የሥራ ክህሎት ስልጠና ከአጋር አካላትና ከሚመለከታቸው አካላት ጋር በመቀናጀት ሲሰጣቸው መቆየቱንም ተገልጿል። ባንኩ በመጨረሻዎቹ የተመረጡ 5 ተወዳዳሪዎች ከ200000 እስከ 1 ሚሊዮን ብር ሽልማት ሰጥቷል። አዋሽ ባንክ አዳዲስ የሥራ ፈጣሪዎችን ተጠቃሚ የሚያደርጉ አገልግሎቶችን ሥራ ላይ በማዋል እየሰራ እንደሚገኝ አሳውቋል። የፈጠራ ሐሳቦች በሀገር ኢኮኖሚ እድገት ያላቸውን አስተዋጽኦ በመረዳት ሊያጋጥሙ የሚችሉ የፋይናንስ ተደራሽነት ችግሮችን ለመፍታት እየሰራ ይገኛል የተባለው ለሀገር ሊጠቅሙ የሚችሉ አዳዲስ የሥራ ፈጠራ ሐሳቦችን ይዘው ነገር ግን ካለባቸው የፋይናንስ ተደራሽነት ችግር ሐሳባቸውን እውን ለማድረግ ያልቻሉ ሥራ ፈጣሪዎች አስፈላጊውን የፋይናንስ ድጋፍና ተጨማሪ የክህሎት ስልጠና ማግኘት የሚችሉበትን ፕሮጀክት ቀርጾ ወደ ተግባር መግባቱን ባለፈው ዓመት ይፋ አድርጓል። በስራና ክህሎት ሚኒስቴር የገበያ ዘርፍ ሚኒስቴር ዴታ ንጉሱ ጥላውን በበኩላቸው ባንኩ እንደ ማንኛውም የፋይናንስ ተቋም የፋይናንስ አገልግሎት ከመስጠት ባለፈ በስራ ዕድል ፈጠራ ዘርፍ ድጋፍ በማድረግ እየሰራ በመሆኑ ያስመሰግነዋል ብለዋል። ሚኒስቴር መስሪያ ቤቱም በዘርፉ ከባንኩ ጋር በአጋርነት መስራትን አጠናክሮ እንደሚቀጥል አስታውቀዋል። ባንኩ እንደ ማንኛውም የፋይናንስ ተቋም የፋይናንስ አገልግሎት የመስጠት ስራ ብቻ ሳይሆን በስራ ዕድል ፈጠራ ዘርፍ ውስጥ ያውም ሐሳብ ተወልዶ አድጎ ወደ ተግባር እንዲለወጥ የሚሰራውን ስራ የሚደግፍ እና የሚመራ በመሆኑ ባንኩ ከፋይናንስ ተቋምነት በላይ የስራ ፈጠራና በሂደቱም እንደተገለጸው ተወዳዳሪዎቹ ተወዳዳሪ ብቻ ሳይሆኑ ታታሪዎች መሆናቸውን በስራ ዕድል ፈጠራው ዘርፍም ፈርቀዳጅነት ሚና እየተጫወተ በመሆኑ በእጅጉ ሊመሰገን ይገባል የሚል እምነት አለኝ። ሚኒስቴር መስሪያ ቤታችን ከዚህ የበለጠ ተቀራርቦ ለመስራት በተፈለገበት ቦታ ሁሉ አጋራችሁ ሆኖ የሚቀጥል መሆኑን ለመግለጽ እፈልጋለሁ። የታታሪዎቹ ተወዳዳሪ አሸናፊዎችም አዋሽ ባንክ የፈጠራ ሐሳቦችን በማበረታታት ትልቅ አስተዋጽኦ እያደረገ እንደሆነ በመናገር ሌሎች የፋይናንስ ተቋማትም ይህን መሰል ተግባር ሊያከናውኑ እንደሚገባም አስረድተዋል። አይዲያ ፋይናንሲንግ በእኛ ሀገር ላይ ገና በደንብ ዲቨሎፕ ሳይደረግ ያለ ነገር ነው። አንዳንድ ባንኮች እንደ አዋሽ ባንክ ጀማሪ ሆነው በመግባታቸው እንግዲህ በጣም ጥሩ ለውጥ የሚያመጣ ይመስለኛል። እንግዲህ ሌሎች ባንኮችም ከዚህ ምሳሌ አድርገው ቢጀምሩ ብዬ ነው ምለው። አዲስ የሆኑ ግን በፋይናንስ ጥረት ወደኋላ የቀሩ ፕሮጀክቶች ነበሩና ይሄ እይታው በጣም ቆንጆ ነው። በዚሁ ይቀጥል። ሌላው ደግሞ ሌሎችም ተቋማት ይህንን ኃላፊነታቸውን ቢወጡ በገንዘብ ጥረት ብቻ ተደብቀው የቀሩ ፕሮጀክቶች ወደ ገበያ ቢገቡ የማህበረሰብንም ችግር ያቃላሉ ብለን እናምናለን። በዚህ ቢቀጥል ብለን እናስባለን። የስራ ተወዳዳሪዎችም ከተለያዩ የሀገሪቱ ክፍሎች የተውጣጡ እንደሆነና ለአሸናፊዎችም ከዋስትና ነጻ እስከ 5 ሚሊዮን ብር ብድር እንደሚያመቻችም ተመላክቷል።